ተመልሰና ተመልካቾቻችን እየተመለከታችሁ የምትገኙት የሰኞ ምሽት የኢቢኤስ ስፖርት ፕሮግራማችን ነው። በቀጣይ ደግሞ ወደ ሀገር አሜሪካና ቀናለን። የግራንድ አፍሪካን ራን በየአመቱ ውድድሮችን ያካሄደ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንን በማሳተፍ በአሌክሳንድሪያ ተከናውኗል። በዚህ ውድድር ላይም 5 ኪሎ ሜትር ሸፍኗል። በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንም ተገኝተውበታል። ደማቅ ነበር። ይህ ፕሮግራም እንይመስላል። እሱን ተመልክተን ተመልሰን እንገናኛለን። ካቾች አሁን የምገኘው በአሌክዛንድሪያ ቨርጂኒያ ነው። ምክንያቱ ደግሞ አመታዊው የግራንድ አፍሪካን ራን ለመመልከት ነው እዚህ የተገኘ ነው። ዘንድሮ ጥቅምት 5 2015 ለአራተኛ ጊዜ ነው የሚካሄደው። አብሮነት መሻል ነው በሚል መሪ ቃል ነው እየተከበረ የሚገኘው። በዛሬው ውድድር ታዋቂ አትሌቶች፣ አርቲስቶች፣ ጋዜጠኞች ከኢትዮጵያ ድረስ እዚህ ተገኝተዋል። ከአትሌቶች ለመጥቀስ ያክል ቀነኒሳ በቀለ፣ ደራርቱ ቱሉ፣ ፋጡማ ሮባ፣ ሚሊዮን ወልዴ፣ ሌሎችም እንደዚሁ ተገኝተዋል። በዓላማነት እንግዲህ የዚህ ውድድር የተጠቀሰው ሶስት ዓላማዎች እንዳሉት ተነግሯል። የመጀመሪያው ኢትዮጵያውያኖችን ማሰባሰብ ነው። ሁለተኛው ደግሞ የመጀመሪያው ትውልድ ልጆችን ከባህላቸው ጋር ማቀራረብ ሲሆን፣ ሶስተኛው በበጎ ስራ ለሚሳተፉ አካላት የገቢ ማሰባሰቢያ ወይም ደግሞ የገንዘብ እርዳታ ማድረግ ነው። በዘንድሮው የህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ለሚያስገነባው ሆስፒታል ድጋፍ እንደሚደረግለት ተነግሯል። ውድድሩ እንግዲህ በሁለት ካታጎሪ ነው የሚካሄደው። የመጀመሪያው በአዋቂዎች 5 ኪሎ ሜትር ሲሆን፣ ሌላኛው ደግሞ በህፃናት የአንድ ኪሎ ሜትር ውድድር ነው የሚደረገው። እንግዲህ ለአሸናፊ የቀረበው የ2022 ቶዮታ ኮሮላ አዲስ ሞዴል መኪና ነው። አሸናፊ የሚሆነው በእጣ እንደሆነ ከአዘጋጆቹ ተነግሯል። አትሌቶቹን፣ ተጋባዦቹን፣ እዚህ የሚገኙ ጋዜጠኞችን፣ የተለያዩ እንግዶችን ዞር ዞር እያል የምናስቃኛችሁ ይሆናል። አብራችሁን ቆዩ። ዓላማችን ሶስት ናቸው። አንደኛው ኢትዮጵያውያኖችን ማሰባሰብ፣ ሁለተኛ የመጀመሪያ ትውልድ ልጆችን ወይም ደግሞ ከሀገር ቤት ርቆ የቆዩ ወገኖቻችንን የበለጠ ከባህላቸው ጋር ማቀራረብ፣ ሶስተኛው ደግሞ በማህበረሰባችን ዘንድ ከፍተኛ አስተዋጽኦ ያደረጉ ወገኖቻችንን ማወደስ መዘከር ነው። በዛ ረገድ የተካሄደው በተወሰነ መንገድ አሳክተናል ብለን እናስባለን። ጥሩ ነበር። የአፍሪካ ግሬት ራን ላይ ተገኝተናል። እኛ የተገኘንበት እንግዲህ ያው ማህበረሰቡም እንደሚያውቀው ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ለሚያስገነባው ሆስፒታል 14 ፕሮጀክቶች አሉ። እነሱን እየዞርን በየኢትዮጵያዊ በተገኘበት ቦታ ሁሉ እየዞርን ሀሳባችንን እየሸጥን ነው ብዬ አስባለሁ። እና ይህም መድረክ የተመቻቸልን አንዱ ለዚሁ ነበረ። በጣም ጥሩ ጊዜ ነበረን። እንግዲህ ሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ይህን ሆስፒታል ተባብረን እናስገነባዋለን። እግዚአብሔርም ይረዳናል። የፍቅር እጃችንን እንዘርጋላለሁ። ታንኪዩ በጣም አራተኛው ዓመት ዝግጅት ነው። የመጀመሪያው በአካል ነበረ፣ የሁለተኛውም በኮቪድ እና አምናና ዘንድሮ በአራተኛ ዓመት ነው። በእኛ አስተያየትና ግምት ፍጥነት እያደገ የመጣ ውድድር ነው ብለን ነው የምናስበው። እንዳያችሁት ታላላቅ የኢትዮጵያ አትሌቶች ከወገኖቻችን ጋር ከሀገር ርቀዋል፣ አብረን ሄደን እናሳልፋቸው ብለው ከኢትዮጵያ ድረስ እዚህ መጥተዋል። ደራርቱ ቱሉ፣ ቀነኒሳ በቀለ፣ የእረኛ የተከታታይ የቴሌቪዥን ድራማ አባላት እና ምስጋናችን ላቅ ያለ ነው። እንዳያችሁት የደመቀ ሆኖ እንዳለፈ ነው የምገምተው። እንግዲህ እንደ ዓላማ ሁሉ አብሮነት መሻል ነው። እንደምለው ሁሉ አብሮነት እንግዲህ ደስ ብሏቸው ነው ያው እኛ ሁላችንም ስበረ ስቴጅ ስንወጣ ህዝባችን አጨብጭቦልን እንወዳቸዋለን እያለ ያለው እና ስለዚህ አብሮነት መሻል ነው የምለው ይሄ ነው። ስለሆነም ፍቅራቸውን ነው ያሳዩት። እኛም ፍቅራችን ለፍቅር ብለን ነው እዚህ የመጣ ነው። ስለሆነ ደስ ይላል። በጣም ነው ደስ የምለው። በጣም ደስ ይላል። እውነትም ይሄ በአመቱ ኢትዮጵያና የኢትዮጵያን ወዳጆች ይሰበስባል የተባለው እውነት ነው። እኔ እዛ ሆኜ ነበረ ስል የነበረው አሁን መጥቼ በአይኔ ሲያየው ብዙ ጊዜ የተለያየኑ ጓደኞች አብረን የምንሮጠው ጓደኞች አግኝቻለሁ። በጣም ደስ ይላል። ውድድሩ እንዳየው እንግዲህ በጣም ደስ ይላል። አራተኛ ጊዜ ነው። ከመጀመሪያው በየአመቱ ለውጥ እያሳየና እየደመቀ ነው ያለው።
ዛሬ ደግሞ የበለጠ እንደዚህ ደምቋል። ያው በነጮ ተደምቀና ጥሩ ኢቨንት ነው። ምክንያቱም ኢትዮጵያኖችን አንድ ላይ ሰብስቦ አንድ ላይ እንዲወዳደሩ ሩቅም ያሉ ተቀራርቦ እንዲነጋገሩ የሚያደርግ ውድድር ነው። ያው ስፖርት ለፍቅር ነው፣ ለጋራ ለአንድነት ስለሆነ ያው ስፖርት በመሰብሰብ የተራራቁትን በማሰባሰብ ነው የሚታወቀው ስፖርትና። ስለዚህ ይሄንን በሰፊ ሰርቶበት ከዚህም በበለጠ ውድድሩንም ወደ ኢንተርናሽናል ውድድር በማሳደግ መስፈርቱን አማልቶ ወደ ኢንተርናሽናል በማሳደግ እንደ ሌሎቹ ከተማ ላይ እንደሚደረገው ውድድር ማድረግ ይቻላል ብዬ ገምታለሁ። እና በዚህም ያው ሁላችንም እንግዲህ ይሄንን ሰፖርት ለማድረግ ነው መጣ ነው። በዚህ ውድድር ያ የመጀመሪያ ነው። በጣም ጥሩ ነው። ጠዋት ነው፣ በጣም ሞቅ ሞቅ ብለናል። በጣም ደስ ይላል። ስፖርት መዝናናት በጣም ደስ የሚል ነገር ነው። ጤናማነት ነው። ፕላስ ደግሞ ሰዎች የሚገናኙበት የኛ ኮሚቴ የሚገናኙበት ነው። ይሄ በጣም ደስ የሚል ነገር ነው። ኤንድ ያ ደግሞ አትሌቶቻችንን አግኝተናል። በጣም ሌሎችም አርቲስቶች አሉ። በጣም ደስ ይላል። ውድድሩን በጣም በአሪፉ ነው ያገኘሁት። ብዙ ሰዎች አግኝቻለሁ። አንደኛ ለጤንነትም ጥሩ ነው፣ ብዙ ሰዎችን ያገናኛል። ሲቀጥል ደግሞ የሰለሞን ቦጋለን እቅድ የሚያሳካ ስለሆነ በጣም ደስ ብሎኛል። በጣም ጥሩ አግኝቼዋለሁ። ውድድሩ በጣም ነው ደስ የሚለው። ማየት የምፈልጋቸውን ሰዎች በማየቴ እነ ደራርቱን፣ እነ ቀነኒሳን፣ እነ ሰለሞን ቦጋለን በማየቴ ደስ ብሎኛል። ደስ የሚል ቀን ነበረ። አሪፍ ነው። እናመሰግናለን። እናቴ ወድሻለሁ። ቤተሰቦቼ ሁላችሁንም ወዳችኋለሁ። ሀገራችንን ሰላም ያርግልን። በጣም ነው የወደድኩት። ጥሩ ነው። ሁላችንም እዚህ ውጪ እያየን በጣም ነው ደስ ያለኝ። ጥሩ ነበር። ሁሉ ሰው የወጣው ሁሉ ሰው ሳይ ኢትዮጵያን ኮሚኒቲ በጣም ጥሩ ነው። አይ ላይክ ዳት። በጣም ወድጃለሁ። ዛሬ እንግዲህ እዚህ የግሬት የአፍሪካን ግሬት ራን ውድድር ላይ ተሳትፈናል። ላስት ይርም ተሳትፈናል። ስፖንሰርም ነበርን ላስት ይር። ዘንድሮ ግን ጀስት እንደ ተሳታፊ ብቻ ሆነን ነው የሮጥ ነው። እኔም ልጄም የአምስት ማይሉን ጨርሰናል፣ ሮጠናል ማለት ነው። በጣም ደስ የሚል ፕሮግራም ነው። በጣም ደስ የሚል ኢቨንት ነው። በጣም ደስ ይላል። እንደው የሚገርም 5 ኪሎ ሜትር የእሷ ልጅ ሮጠች። የኔ ልጅ ትንሽ ደከማትና ዋክ ማድረግ ጀመርን፣ ላይክ ጃጊንግ ምናምን ጀመርን። በጣም ደስ የሚል ቀን ነው። ላስት ይርም ነበርን እዚህ። ብዙ ደሳስ የሚሉ ፕሮግራሞች አሉ ዛሬ። ደራርቱ ቱሉንም በዚህ አጋጣሚ ለሶስተኛ ጊዜ አገኘዋት ደስ አለኝ ምናምን እና ደስ ይላል ሁሉም ነገር። ውድድሩ በጣም ደስ የሚል ነው። ይሄ ውድድር ሁለንተናን ባህልን ሁሉ ነገር የሚነካካ ስለሆነ ልምድ ቢደረግ በየስድስት ወሩ አትሊስት ስድስት ወር ሰው መገናኘት ይሆነዋል እና ባህሉን ሼር ያደርጋል እና በተጨማሪም ደግሞ የሰውነቱን እንቅስቃሴ ያደርጋል እና ልምድ ቢያደርግ ጥሩ ነው። አንድ ሰሞንኛ ባይሆን ሁሌ የሚደረግ ቢሆን በጣም ጥሩ ነው። በተለያየ ከተማ ሜሪላንድ፣ ዲሲ፣ ቨርጂኒያ፣ ሌሎችም ሀገሮች እንዲህ አይነት ልምድ ቢቀስሙ ዘሆል አሜሪካም፣ አፍሪካም፣ አውሮፓም ያሉ ሰዎች ይህን ልምድ ቢቀስሙ ጥሩ ነው። በጣም እኔ ወድጀዋለሁ። ጨምሩበት ነው የምላችሁ። በማደግ ላይ ያለ ነው። ሁል ጊዜ እንደዚህ አይነት ዝግጅት ሲዘጋጁ ክፍተት ይኖራል፣ የሚሻሻሉ ነገሮች አሉ። ነገር ግን በአመት ማሻሻላችን ላይ ነው የምናተኩረው። ከመጀመሪያው አመት የሶስተኛው አመት ዘንድሮ ያካሄድ ነው እጅጉን የተሻለ ነው እና የተሻለ ነገር እያደረግን የአምስት ዓመት መርሃ ግብራችን ደግሞ የአፍሪካ ማድረግ ነው እና ወደዛ መርሃ ግብራችን ወደዛ ዓላማችን ለመሄድ እየሞከርን ነው።